ውድ የፕሮግራማችን ተመልካቾች እንደምን አላችሁ? የዛሬውን ፕሮግራማችን ትኩረታችን አድርገን ወደ እናንተ የምናደርሰው ሐምሌ 9 2012 ዓመተ ምህረት የተካሄደውን የአረንጓዴ አሻራ ቀን አስመልክቶ ይሆናል። ቆይታችሁ ከፕሮግራማችን ጋር ይሁን። አገራችን ኢትዮጵያ ከተደቀነባት የድህነት አረንቋ ተላቃ ያለመችውን የድግግ ጎዳና እንድትጎናጸፍና ህዝቦቿ በተባበረ ክንድ በጥላቻ ሳይሆን በፍቅር በመለያየት ሳይሆን በአንድነት ተባብረን ከፍ እንድንል በልማቱ ዙሪያ ጠንክረን ልንረባረብ ይገባል። ድር ቢያብር አንበሳ ያስር እንዲሉ አበው ሁላችንም በአንድነት በማህበራዊ መልካም አስተዳደርና ኢኮኖሚያዊ ዘርፎች ላይ በኃላፊነት በመስራት በድህነት ያለች ሀገር ኢትዮጵያ የሚለውን ስሟን ቀይራ በእድገት ማማ ስሟ እንድትጎናጸፍ ሆ ብለን ለስራ በተግባር ልንነሳ ይገባል። ታዲያ መንግስት አዱ ብለን ልንጀምር የምንችለውን ከአመት አመት ለሀገሪቱ ይበጃታል ያልነውን የልማት አሰራሮችን ነድፎ ተግባራዊነታችን ለማረጋገጥ መጠነ ሰፊ ስራዎችን እየሰራ ይገኛል። ከዚህም ውስጥ የሀገሪቱን ህዝቦችን አንድነት ሊያጠናክር የሚችለውንና የአየር ንብረቷን የተስተካከለና ያልተዛባ እንዲሆን የችግኝ ተከላ እንደ ሀገር ብሎም እንደ ወረዳችን ልዩ ትኩረት ተሰጥቶት እየተሰራ ይገኛል። በወረዳችን ባለፈው አመትም ሁሉም ማህበረሰብ ተባብሮ የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች በመትከል ተገቢውን እንክብካቤ በማድረግ እንዲጸድቁ ልዩ ትኩረት ተሰጥቶት እየተሰራ ነው ይገኛል። በዘንድሮ አመትም ይሆን ተግባር ከባለፈው አመት በተሻለ መንገድ ለመስራት የተራቆቱ መሬቶች ተለይተው ሐምሌ 9 2012 ዓመተ ምህረት የችግኝ ተከላ የአረንጓዴ አሻራ ቀን አካባቢን የሚያስውቡና የተዘባውን የአየር ንብረት ለማስተካከል የሚያስችሉ ችግኞችን ለመትከል ሁሉም የህብረተሰብ ክፍል በተሳተፈበት እንዲተከል ጥረት ተደርጓል። ለዚህም ተግባር ውጤታማነት እንዲረጋገጥ የህዝቦች ተሳትፎ ወሳኝ መሆኑን ተሳታፊዎቹ እንዲህ ሐሳባቸውን ያካፍሉናል። በጣም አሪፍ ነው። አሁን ጣናን ለመታደግ ራሱ ደለል እንዳይበላው ደለል እንዳይሞላበትኝ በጣም አሪፍ ነው። እኔ በጣም ተደስቼ ነው የምተክለው። እንዴት ነው ይህንን ስራ በቀጣይ አጠናክር ልንቀጥል የምንችለው? ያው በቀጣይ ለመትከል መትከል ብቻ ሳይሆን ተከታትለን ራሱ ሆን ለመከታተልና ከብት እንዳይገባበትኝ ጥበቃም ያስፈልገዋል። እኔ እንደራሴ ችግኝ መትከል ህይወት ነው። ያው ህይወታችን መታደግ ማለት ነው። ሴቶች በተፈጥሮ ሀብት ስራ የአየር ብክለትንም ለመከላከል ይሁን የጣና ደለልንም ለመታደግ እነዚህ ነገሮች በየጊዜው የተፈጥሮ ሀብት እንክብካቤዎች አስፈላጊ ናቸው። ተፈጥሮ ሀብት ከሌለ ህይወት የለም። ውሃዎች የሉ። የአየር ንብረቱ በተገቢው መንገድ ጤንነቱን ጠብቆ የመኖር እና ያለመኖር ጉዳይ ስለሆነ እኔም በዘንድሮ አመት በ2012 በየጊዜው መገኛለሁ። በዘንድሮ አመትም የጣት አሻራዬን እንደ ሴቶች ተሳትፎ ለማስቀመጥ የተገኘ መሆኔንና በችግኝ ተከላውም እየተሳተፉ መሆኑን ነው። በቀጣይም የምናደርገው እንግዲህ ችግኞችን መትከል ብቻም ሳይሆን በኩትኳቶም ይሁን ከእንስሳት ንክኪ ነጻ እንዲሆኑ በማድረግ የአካባቢውን ማህበረሰብ ይሁን ማንኛውም የሁላችንም ርብርብ የሚጠይቅ ነው። የተፈጥሮ ሀብት ስራ የሁሉንም ህብረተሰብ ሚና የሚፈልግ በመሆኑ ሁሉም በእነዚህ ተሳትፎዎች ላይ ርብርብ እንዲያደርግ በዚሁም እያስተላለሁ እኔም አጋርነቴን ለቀጣይነቱ የማደርግ መሆኑን ተከልክሎ ህዝቡ
እየጠበቀው ነበር። መጨረሻ ላይ እየተቀሰቀሰ ገለ እንጂ ታልተጠበቀው ወረተሰው ትልቅ አዳኝ ወርቅበት ይሄን መጠበቅና መከብከብ ነው። በየሰዓቱ ደግሞ ይሄን በሰዓቱ በጠርና በዚያ ውሃ የማጠጣት የመንከባከብ የህዝቡ ግዴታ ነው ያለበት የድንግራው አካባቢ። እና ይሄ በጣም የድሮም ደን ይሄ ሰው በጫካ የሚያስፈራ ነገር ነበር። ጣይም ታይ በዛ አሁን ደግሞ ይሄን ደን ማድረግ በጣም ትልቅ እንትን ነው። እና በጣም ነው የምናመሰግነው እንደዚህ ያለ ይሄን ነገር የመተባበር መቀጠል አለበት እያ አምናለሁ። በጋሻው ይመርባላለሁ ያለፈው አስተዳዳሪ ዛሬ በሀገር አቀፍ ደረጃ የሚካሄደው የአረንጓዴ አሻራ ቀንን በሚመለከት እንዳለፋ ወረዳ እያከበርን የምንገኘው በዋነኝነት የአረንጓዴ አሻራ ቀን የምናከብርበት እንደ አማራ ክልልም እንደ ሀገር ደረጃ ብልጽግናችን ለማጠናከር እና በተለይ አማራ ክልል ላይ የሚታዩ የአንድነት እና የአጠቃላይ አብሮነት የመኖር እሴታችንን ጭምር ለማጠናከር እየተደቀኑብን ያሉ ፈተናዎችን ጭምር አጠናክረን የአረንጓዴ አሻራ ቀናችንን ስናከብር ደንንና የደን ልማቶችን እያጠናከርን የበረሃማነትን ጭምር ለመከላከል ስናል ዛሬ በልዩ ትኩረት እንደ ወረዳ እያከበር እንገኛለን። የመንግስት ሰራተኞች፣ የንግዱ ማህበረሰብ፣ ሴቶች፣ ወጣቶች፣ የጸጥታ መዋቅሮች የሚሳተፉበት እና የተሳተፉበት አሻራ ቀን ነው። ስለዚህ በዋነኝነት ችግር የሰተክል መትከል ብቻ ሳይሆን ዘላቂነቱንም ለመከታተል በቋሚነት እዚሁ አካባቢ የተቋቋመውን የአረንጓዴ አሻራ ቀን ታሳቢ ያደረገ የተከላ ቦታውን በዘላቂነት ለማስጠበቅና ዘላቂነቱን ጭምር በቀጣይነት ጸድቆ ለከባቢው ልማትም ለበረሃማነትን ለመከላከልም ጭምር ታሳቢ አድርገን እየሰራን ነው የምንገኘው። እንደ ወረዳም በተለያዩ ቀበሌዎች እና በ37ቱ ቀበሌዎች የገጠር 34 የገጠር 3 የከተማ ከተሞችም ጭምር የአረንጓዴ አሻራ ቀኑ ተከብሮ በድምቀት እየተሰራ ነው የሚገኘው። እሺ፣ ቅድም ስለተቀስኩት አጠቃላይ እንደ ወረዳ በሌላ በኩል በወረዳችን ዘንድሮ በሰው ልጅ ህይወት ከፍተኛ ተጽዕኖ እያሳደረ የሚገኘውን የኮሮና ቫይረስ ከመከላከል ጎን ለጎን የተተከሉ ችግኞችን ተገቢውን እንክብካቤ ማድረግ እንዳለበት የወረዳው ምክትል ዋና አስተዳዳሪ አቶ በጋሻው ይመር የሚከተለውን መልእክት አስተላልፈዋል። አንደኛ የኮሮና ቫይረስን እርቀቶችን ጠብቀን የሚታዩ መዘናጋቶችንም ጭምር ሁሉም የህብረተሰብ ክፍል ወጣቱም፣ ሴቱም፣ የጸጥታው መዋቅርም፣ የንግዱ ማህበረሰብ አሁን በሽታው መድኃኒት አልተገኘለትም። ስለዚህም በሽታ ሁላችንም በጥንቃቄ እርቀታችን ጠብቀን ንጽህናችን ጠብቀን አፍና አፍንጫችንን ጭምር በመሸፈን መከላከል መቻል አለብን። የሚታዩ መዘናጋቶች ስላሉ ሁሉም ከመዘናጋት ወጥቶ ራሱን መጠበቅ እንዳለበት ወዲያው አጋጣሚ መልእክቴን አስተላልፋለሁ።
በእኛ በኩልም ሀገር ሊለማ የሚችለው በትብብር ነውና ሁላችንም ለሀገራችን ብሎም ለወረዳችን የልማት ስራ ልንረባረብ እንደሚገባ መልእክታችን እያስተላለፍን በዚሁ ተሰናበትናችሁ።